ያሳለፍነው ሰኞ መስከረም 9 ነበር የዘንድሮ የትምርት ዘመን የተጀመረው። ኢቤስ አዲስ ነገርም የትምርት ዘመኑ መጀመሩን አስመልክቶ ወደ አዲስ አበባ ከተማ አስተዳደር መገባ ኤጀንሲ በማቅናት በዚህ አመት የተማሪዎች መገባ እንዲሁም ደግሞ የደንብ ልብስና የመማሪያ ደብተር ለተማሪዎች ለመስጠት የተደረገውን ዝግጅትና ስርጭትን በተመለከተ ጠይቆ አንድ ጥንቅር አጋርቷችሁ እንደነበር የሚታወስ ነው። ዛሬ ደግሞ በአዲስ አበባ ከተማ ከሚገኙ ትምርት ቤቶች መካከል ሁለት ትምርት ቤቶችን መርጠን የተማሪዎች መገባው በምን መልኩ እየሄደ እንደሆነም ብሎም ደግሞ ደብተርና የደንብ ልብስ ምን ያህል ተማሪዎች እንዳገኙ ቅኝት አድርገናል። ቅኝቱን ያደረገችው ሪፖርተራችን ታምራዊት ወልዱናት አብረናት ቀንተን እንመለስና ሌሎችን መረጃዎች ደግሞ ለእናንተ እናደርሳለን። ላለፉት 3 አመታት የመንግስት ትምህርት ቤት ተማሪዎችን የመገበው ብሎም ደብተርና የደንብ ልብስን ያቀረበው የአዲስ አበባ ከተማ አስተዳደር መገባ ኤጀንሲ በዚህ ማመት ይህንኑ ተግባሩን ቀጥሏል። ኤጀንሲው በየአመቱ የተማሪዎች ቁጥር እየጨመረ መምጣቱን የገለጸ ሲሆን በ2014 የትምህርት ዘመን ከ628000 ተማሪዎች በላይ መመገቡን እንዲሁም ምገባን ጨምሮ እንደ ደብተርና የደንብ ልብስ ያለ አቅርቦትን ከ799000 በላይ ለሚሆኑ ተማሪዎች መስጠቱን ይገልጻል። በዘንድሮ የትምህርት ዘመን በቅድመ መደበኛና በአንደኛ ደረጃ የመንግስት ትምህርት ቤቶች የሚማሩ ከ600000 በላይ ተማሪዎችን ለመመገብ ማቀዱን ያስታወቀው ኤጀንሲው ተማሪዎችን ለመመገብ ብሎም እንደ ደብተር ያሉ የትምህርት መርጃ ቁሳቁሶችን ለመስጠት በአጠቃላይ ከ4 ቢሊዮን ብር በላይ በጀት እንደመደበ አመልክቷል። እንግዲህ 20% አዳጊ ይሆናል ተማሪያችን ብለን እናስባለን ዘንድሮ። ስለዚህ ከ800000 በላይ ተማሪዎች ይኖሩናል በሚል ነው እቅዳችንን አስፍተን ይዘን ያለ ነው። ይሄ ማለት ለሙሉ ግልጋሎቱ ነው። ከዛ ውጪ ግን ለምገባ መርሃ ግብሩ እስከ 650000 ድረስ ተማሪዎቻችን ይደርሳሉ የሚል ግምት አለን። አምና ከነበረው የተወሰነ ቁጥር ጭማሪ በመያዝ ማለት ነው። ስለዚህ በጀቱ ዘንድሮ ለመነሻ የተያዘልን በጀት ከ4 ቢሊዮን ብር በላይ የሆነ በጀት ነው። ያው የከተማ አስተዳደሩ አዳጊ የሆነ በጀት ነው በየአመቱ ለዚህ ፕሮግራም ለዚህ መርሃ ግብር የሚያወለው። የተለያዩ በጎ የሚያደርጉ አካላቶች ደግሞ እንዲሳተፉ የተለያዩ ፓኬጆችን ይዘን ነው እየመጣን ያለ ነው ማለት ነው። በቅድመ አንደኛና በአንደኛ ደረጃ ትምህርት ቤቶች ላይ የሚሰጠው የተማሪዎች ምገባ በ2015 የትምህርት ዘመን አዲስ የምግብ አይነት እንደተጨመረበት ያመለከቱት ዋና ዳይሬክተሯ የምገባ አገልግሎቱ ትምህርት ከተጀመረበት የመጀመሪያ ቀን አንስቶ መሰጠት መጀመሩን የገለጹ ሲሆን ተማሪዎቹ መመገባቸውን የሚከታተል ባለሙያ መመደቡንም ገልጸዋል። ከዚህ ቀደም ጠግበው መዋላቸውን ወይም ደግሞ አለመራባቸውን ብቻ ነበር ምላሽ የሰጠነው። ከዛ በቀጣዮቹ አመታቶች ምንድን ነው የሚመገቡት የሚለውን እየሰራን ነበር የከረምነው። ዘንድሮ በአዲስ ሜኑ በአዲስ ስራ እናቶቹም ጭምር የተሻለ የገበያ ሰንሰለት እንዲኖራቸው ተደርጎ ጥሩ የሆነ የምገባ አገልግሎት ይኖረናል በዚህ አመት። ከዛ ባሻገር ሲመገቡም ሆነ ግብአቱን ሲያገኙ በትክክል ጥቅም ላይ ስለመዋሉ ልጆቹ በአግባቡ እየተገለገሉበት እንደሆነ ለማወቅ ደግሞ ራሱን የቻለ ባለሙያ በየትምህርት ቤቱ እየተመደበልን ያለው ማለት ነው። አሁን በመዋቅር ዝም ብለን ከቢሮ ሆነን የምንመራው ስራ ብቻ አይሆንም። እዛው ትምህርት ቤት ላይ ከመማር ማስተማር ስራው ጎን ለጎን ይሄን ብቻ የሚሰራ ራሱን የቻለ መዋቅር ተፈጥሮለታል ማለት ነው። ይሄ በራሱ አንድ አዳጊ ተግባር ነው። ከዚህ ቀደም ተማሪዎች በመማሪያ ክፍሎች በቤተ መጻሕፍትና በአዳራሽ ውስጥ ይመገቡ እንደነበር ያመለከተው የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ አሁን ላይ ራሱን የቻለ የምገባ አዳራሽ በየትምህርት ቤቱ እንዲገነባ እየተደረገ መሆኑን ነው ያስታወቀው። የምገባ አገልግሎቱ ከሚሰጥባቸው ከ400 በላይ ትምህርት ቤቶች ውስጥ 232 ትምህርት ቤቶች የምገባ አዳራሽ እንዳላቸው የሰማን ሲሆን ቀሪዎቹ ትምህርት ቤቶችም ይሁኑ የመመገቢያ አዳራሽ ያላቸው ትምህርት ቤቶች ምቹና ጽዱ የመመገቢያ አዳራሽ እንዲኖራቸው ስራዎች እየተሰሩ ነው ተብሏል። ቀድሞ በነበሩ የመማሪያ ክፍሎች ውስጥ ነበር ልጆቹ የሚመገቡት። ቀጥሎ ግቢ ውስጥ ባገኘ ነው አዳራሽ ይብን የቤተ መጻሕፍቶችንም ጭምር እንጠቀም ነበር። አሁን ላይ ግን ራሱን ችሎ የምገባ አዳራሽ ተብሎ በየትምህርት ቤቱ እየተገነባ ነው ያለው። ይሄ ሁሉም ጋር አልተዳረሰም ገና። ነገር ግን በየአመቱ አዳጊ ቁጥር አለው። ከምንመግብባቸው ትምህርት ቤቶች ውስጥ 232ቱ ትምህርት ቤቶች በደንብ ጥሩ የሆነ አዳራሽ አላቸው ማለት ነው። እነዚህ አዳራሾች ለአምና በቂ አልነበሩም። ዘንድሮ ማቴሪያሎቻቸው ተሟልቶላቸው እነሱን ለማዘጋጀት ጥረት እያደረግን አመቱን ሙሉ ግን ስራ አለብን ማለት ነው። ምክንያቱም ምገባ አዳራሾቹ የማብሰያ ክፍሎቻቸው፣ የምግብ ማስቀመጫ ማከማቻዎቻችን ደህንነታቸው ይጠበቁ እንዲሆኑ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር እየሰራን ያለ ነው። ምገባ ማዕከሎቻችን እንዲሁ አዳራሽ ብቻ መሆን ስለማይችሉ ምን ምን ማሟላት አለባቸው የሚለው እየተሰራ ነው። ኤጀንሲው አክሎም የግብዓት አቅርቦቱን በተመለከተ በቀጥታ ከአርሶ አደሮች እንዲያገኙ መደረጉንና አሁን ላይ 14,000 እናቶች በተማሪ ምገባ ስራ ውስጥ እንደሚገኙ ተናግሯል። ይህንን ክረምት ስናደርግ የቆየ ነው ምንድን ነው አዲስ አበባ ዩኒቨርሲቲ ሰበታ ማየት የተሳናቸው ያሉበት ትምህርት ቤት
እንዲሁም ኢፒኤችአይ ዘው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውስጥ ተቋም ድረስ ወስደናቸው አሳይተናቸዋል። ማለት ማስ የሆነ ለሆነ እንትን ህብረተሰብ ምግብ ሲዘጋጅ እንዴት ነው የሚለውን ነገር ማለት ከዛ ቀጥሎ ለመስራት መፈልጋቸው ብቻ ሳይሆን ግብአቱ ያስፈልጋቸዋል ማለት ነው። ምግቡ የሚቆይበት ቦታ፣ የሚቆይበት ገበያ ላይ የሚቆይበት ሁኔታ እንዲያጥር ካምራሽ ቀጥታ ከነሱ ጋር የሚገናኙበትን መንገድ ያመቻቸልን ያለ ነው ማለት ነው። የትምህርት መርጃ ቁሳቁስ አቅርቦትን በተመለከተም የመማሪያ ደብተሩ ከድሮ በተለየ መልኩ ታትሞ መቅረቡን የሰማን ሲሆን የተማሪዎች የደንብ ልብስም በየትምህርት ደረጃው መዘጋጀቱን እንዲሁም ከዚህ ቀደም ተማሪዎች ጫማው ላይ ሲያነሱት ለነበረው ቅሬታ ምላሽ የሰጠ ጫማ መዘጋጀቱን ነው የሰማነው። ከዚህ ባለፈም ለሴት ተማሪዎች ጥራት ያለውና በወቅቱ ሊደርስ የሚችል የንጽህና መጠበቂያ ለማቅረብ እየተሰራ ነው ተብሏል። የደንብ ልብሳቸው ተማሪዎቹ ራሳቸው ወደውት መርጣውት የተዘጋጀ ዲዛይን የተሰራ የደንብ ልብስ ነው። ሙሉ የተሟላ እንደየክፍል ደረጃው የተለያየ ስለሆነ እንደየክፍል ደረጃው ሙሉ የተሟላ የደንብ ልብስ ይዘጋጅላቸዋል። ጫማን በተመለከተ ተደጋጋሚ ጊዜያቶች ላይ የሚያነሱት ነገር ነበረ። ዲዛይኑን አንወደውም፣ ይከብደናል፣ ሶሉ እንዲሆናል፣ እንዲህ ነው የሚሏቸው ነገሮች ነበሩ። ለሱም የኢትዮጵያ ቆዳ ኢንስቲትዩት በአዲስ መልክ ዲዛይን አዘጋጅቶ ነው እየተዘጋጀላቸው የሚገኘው ማለት ነው። ደብተራቸው ከተማቸውን እያዩ የሚማሩበት ደብተር ነው። ከበሩ ለነሱ ተብሎ በልዩ ሁኔታ የተዘጋጀ ደብተር ነው። እንዲሁ ከገበያ የሚገዛ ሳይሆን ለዚህ ተብሎ ታስቦ የተዘጋጀ ደብተር ነው ያላቸው ማለት ነው። ለልጆቹ የሚቀርበው ደብተር በተቻለ አቅም የደብተር ሽፋናቸው ላይ ከዚህ ቀደም የነበሩ እኛን የማይመለከቱ ገጽታዎች እንዳይኖሩ አድርገን ከተማችን ያለችበት ሁኔታ ሊገልጽ የሚችል ደብተር ነው ዝግጅት የተደረገላቸው። ለመሆኑ ኤጀንሲው በተናገረው ልክ አገልግሎቶቹን መስጠት ጀምሯል ወይ የሚለውን ለመመልከት ወደ አቃቂ ቃሊቲ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት እንዲሁም ፉሪ የመጀመሪያ ደረጃ ትምህርት ቤት ያቀናን ሲሆን የምገባ አገልግሎቱ በተባለው ልክ መጀመሩንም ጠይቀናል። ጠቅላላ 2088 አካባቢ ተማሪዎች አሉ ከኬጂ ጀምሮ። ምግብናው ሰኞ ነው የተጀመረው። ኦሬዲ 5 ቀን ነው። ስለዚህ 5 ቀን ውስጥ 5 ቀን ነው ሙሉ የመጣውን ተማሪ በየመብያ አዳራሻቸው ለጥፈን ምግብና አገልግሎት እየሰጠን ነው። የዘንድሮ የ2015 ዓመተ ምህረት የምገባ ስራ ከሰኞ ከ9/1/2015 ጀምረናል። ይህንንም ስንጀምር በተሻሻለው ሜኑ መሰረት ሁሉንም ነገር በሜኑ ትክክል እየሰራን ነው የምንገኘው። በሶስት ቀን ውስጥ የደረሰ አንድ ሜኑ አለ። እሱ ላይ ሐሙስ ላይ ብቻ ነው የተቀየረ የተሻሻለው። ሌላው እንዳለ ሆኖ ሐሙስ ላይ ኬጂ ላይ እንቁላል ፍርፍር ቁርስ ማለት ነው፣ ምሳ እንዳለ ሆኖ ቁርስ ነው የተቀየረው። ቁርስ እንቁላል ፍርፍር ኬጂ ላይ፣ ትላልቆች ላይ ደግሞ ዳቦ በሩስ ተደርጎላቸዋል። ይህም ቢሆን ግን በሁለቱም ትምህርት ቤቶች የሚማሩ ተማሪዎች ሙሉ ለሙሉ ደብተር አለማግኘታቸውን የታዘብን ሲሆን የደንብ ልብስና ጫማውም ገና መሰጠት አለመጀመሩን የትምህርት ቤቶቹ ርዕሰ መምህራን ነግረውናል። ከአንድ እስከ አራት ስድስት የትምህርት አይነት የሚማሩበት አነሚስን ያለው። ስለዚህ ስድስት ደብተር ኬጂ ላይ በተመሳሳይ መልኩ አምስት ደብተር የሰጠንበት አይነት አግባብ ነው፣ በሳብጀክቱ ማለት ነው። አጠቃላይ ከክፍለ ከተማ የሚያመጣ ነው ወደ 11250 አካባቢ ደብተር ያመጣ ነው። እሱ ኢንዱስትሪ አድርገን ጨርሰናል። አሁን የሚቀረን ከአምስተኛ እስከ ስምንተኛ ክፍል ያሉ ተማሪዎች የሚቀረን ቢያንስ ወደ 1000 አካባቢ የሚቀረንበት ሚስን ያለ። ዩኒፎርም ጫማ በተመሳሳይ መልኩ ከክፍለ ከተማ የመጣበት አይነት አግባብ የለም። ወደ 2088 ተማሪ በላይ ደብተሮችን አግኝተዋል። 3-3 ደብተር ነው የተሰጠው። 3-3 ደብተር ሰጥተናል። ስኩዌር ፕላስ ደግሞ ስኩዌር ከአምስት እስከ ስምንት ያ ክፍል ስኩዌር ለማትስ ትምህርት የሚሆን ስኩዌር ደብተር መጥቷል። እሱን እየሰጠን ነው። ጫማ፣ ዩኒፎርም እና ሌሎች ግብአቶች ግን እስካሁን ኦልሬዲ ዲስትሪቢዩት አልተደረገም። አምና የተሰጣቸውን ዩኒፎርም ዘንድሮ እየተጠቀሙበት ነው። አብዛኛው አዲስ ተማሪ ከሆነ እንኳን ክፍለ ሀገር የተመዘገቡ ካለ ያንን ዩኒፎርም እንዲጠቀሙ ነው ያደረግ ነው። የትምህርት ቤቶቹ ርዕሰ መምህራን አክለውም የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የደብተር የደንብ ልብስና የጫማ ስርጭቱን ለሁሉም ተማሪዎች በተሻለ ፍጥነት እንዲያደርስ ጠይቀዋል።